ታዲያስ አዲስ የምትደምጡት ታዲያስ አዲስ ነው። በያላችሁበት እስከ 12 ሰዓት አብረን እየተባባልን ነው። ቀደም ስንል ነበር በተለይ ልክ እንደ ሙዚቃ ሁሉ ደግሞ አሁን አሪፍ ፊልሞች እየወጡ ነው። ከነሱ መሃል አንዱ ባለክራር ነው። ዛሬ በአለም ሲኒማ ለይታ ይበቃል። ባለክራሩ እንዴት ነው? ባለክራሩ ደና ነው። ምን ነው ታሪኩ? አላቆቆ እስኪ ብዙ ጊዜ መስሎ ሳይሆን ሆኖ ነው የሚተወነው። ቴዲ እንግዳ ሷብቴ የዚህ ፊልም መሪ ተዋናይ ነው እና ደውል አርገንለታል። ሄሎ ቴዲ። ወይ ሰፊሽ እንዴት ነህልኝ? ሰላም ነው? አማን ነው? ሁሉ ሰላም፣ ሁሉ ቆንጆ አለን ይመስገን አምላክ። በጣም እየተወራለት ነው። ዛሬ ነው መሰለኝ ለይታ የሚበቃው። አዎ ዛሬ። ያው ባለም ሲኒማ እስከ ዛሬ ከሰራቸው ይህንን ፊልም ምን ለየት ያደርገዋል ቴዲ? አይ አሁን ከሰራቸው አሁን ለየት ይላሉ እንደዚህ ምላቸው ፊልሞች አይደሉም። አሁን ላይ እንትን ያው አንዱ ላይ የሆነ ነገር ይቀባበላል። ሮማንስ ፊልም ሲሆን ሌላ አይነት ድራማም ሲሆን ይዘታቸው በሆነ መንገድ የሚቀራረብ ነገር አላቸው። ምናልባት ይሄኛው እኔ የማውቀው ሰው ታሪክ ጋር መመሳሰል አይነት ነገር ስላየሁበት ነገርኩት መሰለኝ። ምናልባት ከአብነት ሙዚቃ በኋላ ለሁለተኛ ጊዜ የአንድን ሰው ታሪክ በሁለት አይነት መልኩ በሙዚቃ እና በፊልም ማለት ነው። ሁለቱም ስራዎች ከለማ ታሪክ ጋር ይቀራረባሉ። ለማ ጎፋ ካምፒዮን ታውቀዋለህ። ከዛ የተወሰደ ነገር አላቸው ሁለቱ ሙዚቃውን ላይ ከዛ የተወሰደ ነገር አለው። እኛውም ላይ ደግሞ ሙሉ በሙሉ ባይሆንም የተወሰነውን ታሪክ ብቻ በደንብ ሊያቀራረብ የሚችልን ታሪክ ወስደዋል። ከዛ ውጭ ግን በሌላ መንገድ ተተርጉሞ ይሄኛው ደግሞ ባለክራር ነው። በር ላይ ቆሞ መቆየት ብቻ ሳይሆን ከክራር ጋር የተያዘ ደግሞ የሙዚቀኛ ታሪክ ነው። ክራር ያስታውቃል። ባለክራር ሲባል ፖስተሩም ያስታውቃል። ክራር ሰርቶታል ማለት ነው ፊልሙን ካንተ ጋብሮ። አንደኛው ተዋናይ ክራር ነው? የምን ትላለህ? ክራር ነው አንደኛው ተዋናይ? ክራር ትጫወታል? አይ ክራር ነው። አዎ በደንብ ይታወናል ክራር። የጋሽ ለማ ታሪክ ሙሉ አሁን እንደገባኝ ከሆነ መነሻ ወደዚህ የመምጣት ነገር ነው ያለው። ሙሉ ቢሰራ ስቴዲ? የጋሽ ለማ ታሪክ ሙሉ ቢሰራ ምን አልከኝ? ኢትዮጵያ እንግዲህ ከፍቅር ህይወት አንጻር አፍቃሪያቸውን የሚጠብቁ በጣም ምስኪን ሰው ናቸው እና ሙሉ ታሪካቸውን የመስራት ሀሳብ የለም ወይ? እንደዚህ አይነት ሀሳብ ተነስቷል፣ ግን የሞከሩ ሰዎች አሉ። ከኛ ውጭ ያንን ታሪክ ለመስራት የሞከሩ ሰዎች አሉ እና ከቤተሰቦቻቸው ጋር ያለ መግባባት የተከሰተ ይመስለኛል። ፈቃደኛ አይደሉ ቤተሰቦቹ። እስካሁን በሰማሁት ነው። እኔ እንኳን ቀርቤ አላወራኋቸው። ያን ታሪክ ለመስራት ያሰቡ ሰዎች ነበሩ። እንደ መነሻነት ግን ያው እንግዲህ ያየው እየተገነጣጠለ በየቦታው ላይ ተሞክሯል። በሙዚቃ እንኳን ሁለተኛ ጊዜ ነው ሲሰራ። አይ ኢየሱስ አለ መጀመሪያ። ከዛ በኋላ የአብነትን ላይ ስታየው ብዙ ነገሩ ተመሳሳይ ነው። ቀጥታ ታሪክ የጋሽ ለማ ታሪክ ነው ብለን ባንናገርም፣ እዚህኛው ፊልም ላይም ቀጥታ የእሳቸው ታሪክ ነው ብለን አልተናገርንም። ግን ያው ሰው ሲያየው የሚታይ ነገር ስላለው ብዙ ነገር ከዛ የተቀነጨበ ነገር አለው። የሚመሳሰል ሰው በደንብ አለው። የሚመሳሰል በደንብ። ይሄ ስንተኛ ፊልም ነው ይሄ ቴዲ? እንግዲህ ባለክራር አሁን ሰውጡ እኮ ነው ያሉት ሳይቆጠር እንግዲህ በእንጃ 54-55 ገባ ነው በለው በለው። ሰባኛው ላይ ኢዩቤልዩ ነገር ታረግልናለ። ምንም ማረጋ ይቻላል። ቴዲ ክራር መጫወት ትችላለህ እንዴ? ክራር መጫወት አልችልም፣ ግን አያያዙን በደንብ ይችላል። አምስቷን ጣቶችን አልከ። ስለዚህ በስታንት ነው የሰራኸው? አይ ለፊልሙማ ተሰጠኝ፣ ትሬኒንግ ተሰጠኝ። ስለዚህ ትንሽ ባገኘኋት እውቀት ብቻ እችላለሁ ማለት ስለማልችል። አይ በቃ ስለዚህ ራስ ነው የምትጫወተው? ባለ ክራር ለክራሩን ፐርፌክት ባልሆነ መንገድ በተወሰነ መንገድ እሞክራለሁ። ግን ፊልም እንደመስራታችን መጠን የሚሰራበት የራሱ ቴክኒክ አለው። በዛው ቀጥልበት ክራሯን። ባለ ክራር ብዙም የለንም፣ ማስንቆ ምናምን አለንና ከዛ ወደ ሙዚቃው ሸርተት እንዲል ድራም እጫወታለሁ። እሱን ስለምወደው አሁን ደግሞ ክራር የክራር ፍቅር እንዲዘኝ አድርጎኛል። ይህም እቀጥልበታለሁ እንግዲህ። የሙዚቃ ፍቅር መሰለኝ እኮ ወደ ዋልታ የሚወሰደ አንድ ልክ እንደ ቮይስ አይነት ፕሮግራም ነው። እዛ ላይም ፕሮግራም ትመራለህ እንግዲህ? አዎ
ያው እያየው ካንተን እየመረው ነው እንዴ? በጣም አሪፍ ነው። በእውነት? አዎ ቆንጆ ነው። ጥሩ ነው። ጥሩ ትወይ እንዴ በደንብ ፈታረከው። እኔ ግን ምፈራው ምንድነው የሆነ ሰዓት ላይ ተወዳዳሪ ሆነ እንዳትቀርብ ነው ራስህ። እኔ ተወዳዳሪ ሆኜ መምጣት እቀዳለኝ እዛ ሽልማቱ ዳጎስ ያለ ነው ተብሏልና እንትን ተነበረው ሙዚቃለሽ ዳጎስ ያለ ሽልማት። አዎ እና ብቅ ላለው እስቲ ዝም ብለ ድምጽ እንዲሰጡኝ ዳኞቹ የሆነ ነገር ሙስና ደስታ አልቀበልኩም። ማን ነው አየ ሙስና ስራ ይሰራ ነው በተረጋጋ ባባይ ሙስና ታዲያ ምንም ታለንት ይያሉ ድማ ታዲያ ሙስና ካለ አይ በጣም አቆርጥ ተረግማለች አይታዋል አረ የጠላዋትን ውሃ እኮ ካብነት በኋላ ደግመዋታል ባለክራር ላይ ኦ ታይ እንጂ አዎ እና ምንም ውሃ ሊለቀኝ አልቻለም እና ለምን እንዳያያዝ ከዚህ ጋር ባላቅም እዚህኛውም ላይ ያው 12 ኪሎ ሊትር ውሃ ዝም ብለው በሙከራ ብቻ ተረፈውብኝ ይሄ እሳት አደጋ ውሃ በቃ ይከተልሃል ደግሞ እንዲህ አይነት እየመጡ አንተ ላይ እሳት ስለሌለ አንተ ላይ የሚያጠፉት ማለት ነው። በነገሩ አዎ ደስ ይላል። አይ አረ እንኳን እሳጠፍቱ እንኳን እኛ ላይ እየዘነበ ባለክራርም እንግዲህ ዓለም ሲኒማ ብትሄዱ የነ ቴዲ አዲስ ፊልም ነው። አጠቃላይ ፊልሙን ያዩ ሰዎች በጣም ወደውታል። አንተም ለአድናቂዎች ምን ማለት ትፈልጋለህ ቴዲ? ለአድናቂዎቹ ከዛሬም ከዛሬ በፊትም በእያንዳንዱ ፊልሞቼ ላይ ማለት ምንም ነገር ባገኙ ሰዓት መንገድም ሆነ በስራ ላይ በተገናኘ ሰዓት ብዙ ሰው ለምንደሆነ ባላቅም አይደብቀኝም መናገር የሚፈልገው የማይለው ነገር ካጋጠመው ደስ የሚልም ነገር ካጋጠመው አይ ይሄኛው ፊልም ለደከም አለ ለምን እንደዚህ ተከሰተ ይሄኛው በጣም ጥሩ ነው እዚኛው ላይ ለምን እንደዚህ እንደዚህ የሚሉ ነገሮች ማንም አይደብቀኝም እና ያው እኛ በምንችለው መጠን ሞክራለን። አንዳንድ ስራዎች ላይ የሆነ ነገር ይከሰታል። አንዳንድ ስ ደግሞ ከታሰብኑን በላይ ከፍ የሚልበት ጊዜ አለ። ባሰብኑን መጠን የሚመጡበት ጊዜ አለ። ድክመታችንንም የሰራነውንም በማድነቅ ሁሉንም ሸፍኖልን የሚያይ ኦዲየንስን እግዚአብሔር ፈጣሪ ክብረቱን ይስጥልኝ። ወደፊትም የሚክሳቸው እንጂ ዝቅ እያሉ የሚሄዱ ስራዎችን እንደኔ እምነት እናቀርባለን የሚል እምነት የለኝም። ግን በእነሱ መልካም አይን ወይም ደግሞ መልካም የጎደለን ሞልቶ በማየት ውስጥ ብዙ እንድንሰራ አድርገውናል እና ሁሉንም ማመስገን እፈልጋለሁ። ይህንንም ባለክራር የተሰኘ ፊልምንም ገብታችሁ እዩልን። እስከዛሬ ላላችሁ ለሰጣችሁን አይን እና አድናቆት አመሰግናለሁ። በዚህ ፊልም ላይ እንግዲህ ተወዳጆቹን ታምሩ ብርሃኑ እና ሊዲያ ሁሉ ተሳትፈውበታል። የሀገር ውስጥ ሲኒማ ነቃነቃ እያለ ነው። ባለክራር ዛሬ በዓለም ሲኒማ ሁላችሁም ተጋብዛችኋል። መልካም አመሻሽ ቴዲ። መልካም ጊዜ መልካም ጊዜ። አመሰግናለሁ ቴፕታዬ። ታዲያስ አዲስ ካቲት 10 እሁድ ለት ነበር። ማርክ ስሎቪስኪን ይባላል። የጳውሎስ ሆስፒታል ሰራተኛ ነውና ከ11 አመት በላይ ኢትዮጵያ ውስጥ ኖሯል። አሁን በነገርኩህ ለት የካቲት 10 እሁድ ለት ማለት ነው ሽምግልና ተልኮ ጥያቄ አቀርቦ አስፈቅዶ እሺ ተብሎ ይወል እንደምታዩ ቆሞ ማለት ነው። ይሄን ፎቶ ያያየምናል በጣም እንደዚህ ፈረንጅ እንዲቆ ቆሞ ክፉኛ ሰልሎናል ቆሞ ማለት ነው። ልጆቴን ደልጫችን ስንል በትትናና አረ የጠየቀን እንደዚህም ላይ ይችላል አሱባ በቀኔ በደንብ እኔ ፎቶን ሳየው ግን የምር ሳቄ አይደል እንዴ? ኦርኬስትራ ኢትዮጵያ ቻርልስ ኢንተርቪው አሜሪካ ሀገር አርጅቷል በጣም ነው ኢንተርቪው ሲደረግ አው ምን መሰለ በስልክ ላናግርህ ብዬ ኳቱ ቻርልስ በአካል እንገናኛልከኝ ምናምን እኔ ላላስቸግርህ ብዬ ነው አንተ ጋር ልምጣልከኝ እኔ ግን ያው አው አክብረኝ ነው አንተ ምን አለውና ግን ያው ተገናኝተናል አው ሲሉ ምን መሰለ በሀገራችን ነገር ባይን ይገባል የሚባል አባባል ላይ ነው በሀገራችን ፈረንጅ በጣም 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 አቋቋምም ትክክል በደንብ
أنا أعرف أن هذا المشروع هو أن هنكم سمعت تمام بيا شنجون دزي شبرن يعني ايش كيف كتشارلس كتلو كتشارلس ما يعني زان غزي كيزان سام غير بلو يال بكو بكلامي كان بير سبت ويكند غير بلو يال تشارلس اللي ما غيراتين سي ما غيرين ني مارك سلوفيسكي اي باولوس هوسبيتال سراتنيا دو 11 عام في ايطاليا وسط نورال شنجلنا تلكو ጉዳውን አስፈጽቦ ልጆትን ለልጃችን ብሎ ጨራርሶ ወጣል ጀግና እንዴ ወንጂ ፈጻጽ መሞታት በየላችሁ በጥሩ ጊዜ ታዲያስ አዲስ